Hello, what's up guys? How are you doing? በዚህ ቪዲዮ ደሪቬቲቭ ኦፍ ሎጋሪዝም ፋንክሽን እናያለን። መጀመሪያ ፎርሙላውን በማስታወስ እንጀምር። ሁለት አይነት ሎጋሪዝም ፋንክሽን እናያለን። አንደኛ ናቹራል ሎጋሪዝም እና ላን ኤክስ እና ሌላ ደግሞ ሎጋሪዝም ፋንክሽን ራሱን እናያለን። ለምሳሌ መጀመሪያ ኤፍ ኦፍ ኤክስ ፋንክሽን ይሰጠናል። እንደማንኛውም ደሪቬቲቭ እንደምንሰራ መጀመሪያ ፋንክሽን ይሰጠናል። ለምሳሌ የተሰጠን ፋንክሽን ናቹራል ሎግ ኦፍ ኤክስ ከሆነ የዚህ ደሪቬቲቭ ምን ሆናል? ኤፍ ፕራይም ኦፍ ኤክስ ኤክስ ፕራይም ኦቨር ኤክስ ሆናል ማለት ነው። which is equals to የአንድ የኤክስ ደሪቬቲቭ አንድ ነው የሚሆነው። ከታች ኦልሬዲ ኤክስ አለን። ስለዚህ ይሄ የደሪቬቲቭ ኦፍ ናቹራል ሎጋሪዝም ነው ማለት ነው። so it is just simple ፋንክሽኑ እንደዚህ ነው ተሰጠን። ኤክስ እንወስዳለን፣ የሱ ደሪቬቲቭ እናደርጋለን፣ ከዛ ኦቨር ኤክስ አለ። የኤክስ ደሪቬቲቭ አንድ ነው፣ 1 ኦቨር ኤክስ ነው ማለት ነው። ሁሌ የናቹራል ሎግ ኦር ላን ኤክስ የሱ ደሪቬቲቭ ሁሉ ጊዜ 1 ኦቨር ኤክስ ነው ማለት ነው። የሆነ ቦታ ላይ ሰርታችሁ ሲምፕሊፋይ ስታደርጉ እንደዚህ ከመጣላችሁ ላን ኤክስ ከመጣላችሁ ከዛ በኋላ የሱ ደሪቬቲቭ 1 ኦቨር ኤክስ ነው። ይሄኛውን ማስታወስ መቻል አለብን ማለት ነው። ሌላኛ ደግሞ ኤፍ ኦፍ ኤክስ ኢኳልስ ቱ ሎግ ኤክስ ቤዝ ኤ። ሎግ ኤክስ ቤዝ ኤ ከሆነ የዚህ ደሪቬቲቭ ምን ሆናል? ኤክስ ደሪቬቲቭ the same thing ማለት ነው። ኤክስ ደሪቬቲቭ ኦቨር ኤክስ ላን ኤ ይሆናል ማለት ነው። ስለዚህ የኤክስ ደሪቬቲቭ ስንት ሆናል? አንድ ነው which is equals to x ln a ይሆናል ማለት ነው። ስለዚህ እነዚህ ሁለቱ ደሪቬቲቭ ማስታወስ አለባችሁ ማለት ነው። ሁሌ ነው እንደዚህ የሚሆነው። ሁሌ እንደዚህ ስለሚሆን ማስታወስ መቻል አለባችሁ ማለት ነው። ሁሌ ኤግዛምፕል example so it is just simple ምንም የሚያስጨንቅ ነገር የለውም ፎርሙላ ስለሆነ። ለምሳሌ f of x is equals to log x base 7 የሆነ f prime of x ምን ሆናል ማለት ነው? የሎጋሪዝም እንግዲህ የሁለተኛ ሩል ነው። ስለዚህ 1 ኦቨር ኤክስ ላን 7 ብቻ ይሆናል ማለት ነው። ኦልሬዲ እዚህ ጋር ቅድም ለምሳሌ ይሄኛ ፎርም ከዚህ ፎርም ጋር የተጻፈ ሴም ነው። ስለዚህ ፎርሙላን በተጠቀም ነው ማለት ነው። ፎርሙላ ጋር መጣይ 1 ኦቨር ከዛ ኤክስ አለ ከዛ ናቹራል ሎግ ኦፍ የዛ ቤዝ እዚህ ጋር ነበር። ቤዝ እዚህ ጋር ከጻፈን እዚህ ጋር ያለውን ቤዝ እዚህ ጋር ጽፋለን ማለት ነው። ጀስት ፎርሙላ ላይ ሰብስቲቱት ማድረግ ነው ማለት ነው። አዲስ ነገር የለም። ሌላኛው ኤግዛምፕል f of x is equals to logarithm of 6x base 0.125 ስለዚህ እንደዚህ ከተሰጠን ምን እናደርጋለን? አሁን ከዚህ ጋር ይመሳሰላል። የዚህ ግን x ብቻ ነው ያለው ፎርሙላ ማለት ነው። የዚህ ግን 6x ነው ያለው። ቤዝ ላይ a ነው። ቤዝ ላይ እዚህ ጋርም የቁጥር ነው ቁጥር ነው ችግር የለውም እሱ። እዚህ ጋር ግን x ነው ያለው፣ እዚህ ጋር ግን 2x ነው ያለው ማለት ነው። ትንሽ ልዩነት አለው። ስለዚህ እንዴት ነው ሞር ሲምፕሊፋይ የምናደርገው ማለት ነው? በሎጋሪዝም ሩል መሰረት ለምሳሌ log ab or logarithm of xy ለምሳሌ xy ከሆነ ቤዝ ለምሳሌ a ከሆነ ቤዝ ጣጣ ችግር የለውም። ስለዚህ ምን ሆናል? ማልቲፕሊኬሽን ስለሆነ logarithm of x base a plus logarithm of y base b ይሆናል ማለት ነው። base a sorry base the same ነው።
ቤዝ ይሆናል ማለት ነው። ስለዚህ እዚህ ጋር አታችድ የነበረውን ለብቻ ጻፍ ነው ማለት ነው እንደዚህ። ስለዚህ በሴም ወይ ይሄም ለ6x ስለሆነ ምን ሆናል ማለት ነው። ይሄ ሲምፕሊፋይድ ተደርጎ ሲጻፍ ይሄ ማለት ሎጋሪዝም ኦፍ 6 ቤዝ 0.125 ፕላስ ሎጋሪዝም ኦፍ ኤክስ ቤዝ 0.125 ማለት ነው። ስለዚህ ይሄኛውን ፕሮፐርቲ ተጠቅመን ነው ጻፍ ነው ማለት ነው ይሄኛውን ፕሮፐርቲ። ስለዚህ ደሴም ነው ማለት ነው። ደሴም ከሆነ አሁን ለብቻ በዚህ ፎርም ስለተጻፈ በፎርሙላ ፎርም በዚህ ፎርም ስለተጻፈ ምን እናደርጋለን ማለት ነው። ቀጥታ ፎርሙላ ተጠቅመን እንሰራለን ማለት ነው። ከሁለተኛ እንጀምር። ከዚህኛ ማለት ነው እንጀምርና የዚህ ደሪቬቲቭ ስንት ነው የሚሆነው? 1 ኦቨር ኤክስ ላን 0.125 ነው ማለት ነው። ለምን ከዚህ ጋር ስለሚመሳሰል ማለት ነው። ከዚህ ጋር ደሴም ነው። በቃ እንደዚህ ቀጥታ ሰብስቲቱት ማድረግ ነው ማለት ነው የዚህኛው። ነገር ግን የዚህኛውስ የዚህ ምን ሆናል? የዚህኛው ፓርት ምንድነው የሚሆነው? ስለዚህ የዚህኛው ፓርት ምንድነው የሚሆነው ማለት ነው። አሁን ሎጋሪዝም ኦፍ 6 ቤዝ 0.25 በአጠቃላይ የሆነ ቁጥር መጣል። ሎጋሪዝም ኦፍ any number derivative of any constant number is always 0 ማለት ነው። ስለዚህ በዛ ምክንያት ይሄኛ ፓርት 0 ሆናል ማለት ነው። derivative of ይሄኛው ፕሮፐርቲ derivative of any constant c ለምሳሌ ኮንስታንት ነበር የማንኛውም ቁጥር 0 ሆናል ማለት ነው። ለምሳሌ derivative of 6 ለምሳሌ 0 ሆናል። derivative of 1 0 ሆናል። ቫሪያብል ከሌለ x ከሌለ ሁሉ ጊዜ 0 ነው ማለት ነው። derivative of constant number is always 0 ነው ማለት ነው። በዛ ምክንያት ይሄኛ ፓርት 0 ነው። ስለዚህ በአጠቃላይ ምን ሆናል ማለት ነው 1 ኦቨር ኤክስ ላን ናቹራል ሎግ ኦፍ 0.125 ይሆናል ማለት ነው። derivative of x so this is the final answer ይሆናል ማለት ነው። ምክንያቱም ይሄኛ ፓርት 0 ነው። የዚህ ፓርት ብቻ እንሰራለን። የዚህ ፓርት ስንሰራ ደግሞ ይሄኛ ፓርት በዚህ ፎርሙላ ፎርም ስለተጻፈ ስለዚህ ይሄኛ እንጠቀማለን። እሱ ስንጠቀም ደግሞ እዚህ ጋር ያለው ቫሉ ይመጣልናል ማለት ነው። ኦኬ ሌላ ኤግዛምፕል maybe probably last example ብንሰራ h of x equals to natural log of 4x natural log of 4x ከሆነ መጀመሪያ ምን እናደርጋለን? ሲምፕሊፋይ እናደርጋለን። ይሄኛውን ሲምፕሊፋይ ስናደርግ ምን ሆናል? ልክ እንደ ቅድሙ ፕሮፐርቲ ይሄኛውንም መደመር እንችላለን ማለት ነው። ለምሳሌ ናቹራል ሎግ ኦፍ ኤክስ ዋይ ቤዝ ብኖረውም ባይኖረው ለምሳሌ ቤዝ ኤ ብንል ይሄኛ ምን ሆናል? ናቹራል ሎግ ኦፍ ኤክስ ቤዝ ኤ ፕላስ ናቹራል ሎግ ኦፍ ዋይ ቤዝ ኤ ይሆናል ማለት ነው። ቤዙ ዘሴም ነው። ለዛ ይሆናል ማለት ነው። ልክ ቅድሙ ላይ ልክ ሎጋሪዝም እዚህ ጋር እንደሰራ ነው ማለት ነው። ልክ እዚህ ጋር እንደሰራ ነው የዚህም ዘሴም ነው ማለት ነው። በዛ መሰረት ላን 4 ፕላስ ላን ኤክስ እናደርጋለን ማለት ነው። ቤዝ ስለሌለው ስለ ቤዝ አንጨነቅም እዚህ ጋር። ስለዚህ ለየብቻ ደሪቬቲቭ እናደርጋለን ማለት ነው። ስለዚህ የዚህ ደሪቬቲቭ ምን ሆናል? ደሪቬቲቭ ኦፍ ላን 4 ደሪቬቲቭ ፕላስ ላን ኤክስ ደሪቬቲቭ እናደርጋለን ማለት ነው ለብቻ። ስለዚህ የዚህ ምን ሆናል? ኮንስታንት ነምበር ነው። ናቹራል ሎግ ኦፍ 4 ማለት የሆነ ኮንስታንት ቁጥር ነው የሚመጣ። የሱ የኮንስታንት ነምበር ሁሉ ጊዜ 0 ነው ማለት ነው። ፕላስ የላን ኤክስ ግን የቅድሙ ፎርሙላ
መልስ ነው ማለት ነው። ቅድም እዚህ ጋር ላን ኤክስ ስላለን የእሱ ፎርሙላ ሁሌ 1/x ነው ማለት ነው። የእሱ ደሪቬቲቭ ፎርሙላን ቅድም ማስታወስ አለባችሁ አልኩት ለሱ ነው። ስለዚህ የዚህ ፓርት 1/x ይሆናል። በአጠቃላይ 0 + 1/x ኢኳልስ ቱ 1/x ይሆናል ማለት ነው። so this is the final answer ነው ማለት ነው። alright ሌላ ፋይናል ኤግዛምፕል እንስራ። h of x is equals to natural log of x2 to the power of 3/5 ስለዚህ ይሄኛውም በፎርሙላ ቅድም በናቹራል ሎግ ኦፍ ኤክስ ፎርም ብቻ ስላልተጻፈ መጀመሪያ ሲምፕሊፋይ ማድረግ አለብን። ሲምፕሊፋይ ስናደርግ ምንድነው የምናደርገው? ለምሳሌ ይሄን ፎርሙላ ማስታወስ አለባችሁ። ለምሳሌ ላን ሊሆን ይችላል፣ ላን እና ሎግም ሊሆን ይችላል። ለምሳሌ ላን ኦር ሎግ ኤክስ ስኩዌር ከሆነ እቺ ስኩዌር ሲምፕሊፋይ ለማድረግ እዚህ ጋር እናመጣታለን ማለት ነው። ስለዚህ ይሄ ምን ማለት ነው? ይሄ ማለት 2 ሎግ ኤክስ ነው ማለት ነው በሎግ ፕሮፐርቲ። ስለዚህ የላንም ለምሳሌ ላን ኤክስ ስኩዌር ከሆነ ልክ እንደ ሎጋሪዝም 2 ወደታች እናመጣና ላን ኤክስ ሆናል ማለት ነው። ስለዚህ እንደዚህ ይሆናል ማለት ነው ሲምፕሊፋይ ስናደርግ ማለት ነው። ይሄ ሞር ሲምፕሊፋይድ ፎርም ነው። ስለዚህ ይሄኛውንም ሲምፕሊፋይ ስናደርግ ምን ይሆናል ማለት ነው? 3/5 ወደ ውጪ እናመጣለን። 3/5 ከዛ ላን ኤክስ ሆናል ማለት ነው። እንደዚህ አድርገን ሲምፕሊፋይ አድርገን መጻፍ እንችላለን ማለት ነው። ስለዚህ የዚህን ጊዜ ምን ሆናል? ኮንስታንት ወደ ውጪ እናወጣለን። ምክንያቱም ኮንስታንት ወደ ውጪ እናወጣና የዚህ ብቻ ላን ኤክስ ብቻ ደሪቬት እናደርጋለን ማለት ነው። እናደርጋለን ከዛ በኋላ ምን ሆናል? 3/5 የላን ኤክስ ደሪቬቲቭ ምንድነው ያልነው ቅድም? 1/x ነው። ስለዚህ ይሄ ምንድነው ማለት ነው? 3/5 x ነው ማለት ነው ፋይናል አንሰሩ። so this is the final answer ነው ማለት ነው። መጀመሪያ አንድ ማስታወስ አለባችሁ፣ ሲምፕሊፋይ ማድረግ አለባችሁ። ልክ አሁን ለምሳሌ እዚህ ጋር መጀመሪያ ሲምፕሊፋይ አደረግን ማለት ነው። ለዚህ ሲምፕሊፋይ ማድረግ አለብን። የዚህኛው ጥያቄ ላይም እንደዚህ የነበረን እንደዚህ መጀመሪያ ሲምፕሊፋይ አደረግን፣ ለብቻ ሰራም ማለት ነው። በቅድሞ ከዚህ በፊት በሰራነው ቪዲዮ ላይም ሲምፕሊፋይ መደረግ አለባችሁ። መጀመሪያ ሲምፕሊፋይ ማድረግ ከዛ በኋላ ደሪቬቲቭ መፈለግ ስለምቀል ሲምፕሊፋይ ማድረግ እንዳትረሱ። የሎጋሪዝም እና የሎጋሪዝም ፋንክሽን ደሪቬቲቭ ስንፈልግ የሎጋሪትሚክ ፕሮፐርቲ የነሱ ፕሮፐርቲ ማስታወስ መቻል አለባችሁ። ቅድም አሁን እዚህ ጋር እንደሰራ ነው እነሱን ፕሮፐርቲ እንደዚህ ማስታወስ መቻል አለባችሁ። እኛ ለምሳሌ በዚህ ፎርም ከተጻፈ እዚህ ጋር እንደሚመጣና የሲምፕሊፋይ ተደርጎ እንደሚጻፍ የነሱን ፕሮፐርቲ ሄዳችሁ ቼክ አድርጉ፣ ከዚህ በፊት የተማራችሁ ማለት ነው። ስለዚህ ይሄን ይመስላል። ይሄኛ ቪዲዮ ለጓደኞቻችሁ አድርሱላችሁ። ሰብስክራይብ፣ ሼር እና ኮሜንት ማድረግ እንዳረሱ። የጥያቄ ካላችሁ ማንኛውም ጥያቄ ካላችሁ ኮሜንት ላይ ጻፉልኝ። በዛ ላይ ደግሞ እዚህ ዩቲዩብ ላይ ከታች ባዮ ላይ ከሄዳችሁ ማለት ነው ወደ መጨረሻ አካባቢ ማለት ነው ሊንክ ምናምን የሚቀመጥበት እዛ ጋር የኔ ኢሜል አለ። በሱ ኢሜል ብትጽፉልኝ እኔን ማግኘት ትችላላችሁ። የፈለጋችሁን ጥያቄ መጠየቅ ትችላላችሁ ማለት ነው። ታንክ ዩ ስለምትመለከቱ አመሰግናለሁ።